in a serious condition. ልጄ አራት ቀን ሆኖታል አይናገርም አራት ቀን የተጫወተ ነበር ከዛ ወድቆ በሄሊኮፕተር ነው ወደ ትልቅ ህክምና የሄድን ማለት በኢየሱስ ክርስቶስም በዚህ ብላቴና ላይ ጭንቅላቱ ላይ በሽታ የጨመራችሁ ቆሞ ውስጥ የከተታችሁ አፉን የዘጋችሁ አይኑን የዘጋችሁ በኢየሱስ ክርስቶስም የዘር ማንዘር መርገም የዘር ማንዘር በሽታ በመንፈሳዊ ዓለም ርቀት የለም እግዚአብሔር በዙም አገልግሎት በእግዚአብሔር ሰው በነቢይ ደረሰላቀው ብዙዎችን ነጻ ያወጣ ነው በዚህ ዙም አገልግሎት ብዙዎች ከአጋንንት ስራት ነጻ የሚወጡበት ካሰቃያቸው በሽታ የሚፈወሱበት በትንቢት የሚጽናኑበት ድንቅና ታምራት የሚፈጠርበት ከየት ሀገር ነሽ ምንድነው ጌታ ያረጋግልሽ በያለንበት ሆነን በመንፈስ ቅዱስ ኃይል ርቀት ሳይገድበን እንገለገላለን እንባረካለን በመላው ዓለም ያላችሁ በዙም አገልግሎት ከእግዚአብሔር ሰው ከነቢይ ደረሰ ላቀው ጋር ይህንን ድንቅ አገልግሎት መከርገን ለምትፈልጉ anointing.tvn@yahoo.com ላይ አሁን ነው ይመዝገቡ ኢየሱስ ክርስቶስ የተባረከ ይሁን ኦ in a serious condition Shalom shalom እግዚአብሔር ይመስገን እንደምን አለ ወንድሜ ሰላም ነው ወይ እግዚአብሔር ይመስገን ጌታ አባረክ አሃኬ አይ ቲንክ በሆስፒታል አድሚት ውስጥ ነው ያለ አድሚት እየተደረገ ይመስለኛል እና ሆስፒታል ይመስለኛል ይሄ ቦታ እውነት ነው ኦኬ ምንድነው እንድጸልይ ለምትፈልገው ብላቴናው ምን ሆኖ ነው ልጄ አራት ቀን ሆኖታል አይናገርም አራት ቀን አው አሁን ለዚህ አራት ቀን አራት ቀን ነው አይናገርም አይናገርም ጭንቅላቱ በደንብ እንትን መስተዋላች አልችልም እንደነበረው አይምሮ ተሰውሯል አው እሺ አሁን በክምና ነው ያለው በየከበደ እንትኑ ማለት ነው የታገርናችሁ በስዊዘርላንድ ስዊዘርላንድ ምክንያቱ አይታወቅም አይታወቅም በድንገት ነው የተጫወተ ነበር ከዛ ወድቆ በሄሊኮፕተር ነው ወደ ትልቅ ህክምና ይሄድን ማለት ወድቆ አው ማለት ይሄደ እየተጫወተ ምን ዝም ብሎ ውድቅ ነው ያለው ወይስ ዝም ብሎ ከኔ ጋር የተጫወተ ነበር በቤት እሺ ከዛ በቃ እንትኑ ሳምባ ምናምን እንትን ሆነ ማለት ነው ተቋረጠ መተንፈሳቀፈ አው በቃ እሺ ከዛ በሄሊኮፕተር ወደዚህ ታላቁ ህክምና መተን ዛአራት ቀን ነው ያለን ማለት እና ምላሱ አይናገርም አይናገርም በቃ ዝም ብሎ ነው የሚጮው ኦ አጠገብ አኖይንቲንግ ኦይል አለ እንዴ ዘይት አለ ዘይት የለኝም ውሃ ግን አለ ሲ ዋቴቨር ያዝ በጆች እስቲ ወንድሜ እሺ ሼዛስ ይዣለ ሪካናቫዲያ ሞክሊ ፕራካቫዲያ ማስ በናዝሬቱ ጌታ በኢየሱስ ክርስቶስ በኢየሱስ ክርስቶስም በዚህ ብላቴና ላይ ድንገት ያገኘው የጨለማ መንፈስ ድንገት ላይው ላይ መጣ የጨለማ መንፈስ በጌታ በኢየሱስ ክርስቶስም አሁን ከላይው ላይ እንድትነሳ አዝዛለሁ አሜን አሜን በኢየሱስ ክርስቶስም የታሰረበትን ገመድ በጥሳለሁ ጭንቅላቱ ላይ በሽታ የጨመራችሁ ቆሞ ውስጥ የከተታችሁ አፉን የዘጋችሁ አይኑን የዘጋችሁ በኢየሱስ ክርስቶስም የዘር ማንዘር መርገም የዘር ማንዘር በሽታ ስምሳት ጌታ ኢየሱስ ጌታ ኢየሱስ ዳትስ ዲመን አጋንንቱ ነው የጨለማ ኃይል ነው በኢየሱስ ስም ልሳት ልቀቀው ነው በኢየሱስ ስም ልሳት አዛል ሁላ በኢየሱስ ክርስቶስ ስም ልሳት ኃይልን ሰብራል ኃይልን ሰብራል ወገብን ሰብራል አቅምን ሰብራል በኢየሱስ ስም ልቀቀው ነው በኢየሱስ ክርስቶስ ስም የተቀመጠበትን ቦታ ሁሉ የለበሰው ልብስ ሁሉ እሳት አርጋለሁ በጌታ በኢየሱስ ክርስቶስም ልቀቀው እና ዝሬቱ ጌታ በኢየሱስም ልቀቀው ልቀቀው በጌታ በኢየሱስም አሁን ልቀቀው አሁን ልቀቀው አ
አሁን ልቀቁ አሁን ልቀቁ እንዳንተ እርኩሳን መናፍስቶች ኢየሱስ ክርስቶስ ይሄን ብላቴን ልቀቁ ይሄን ብላቴን ልቀቁ ልቀቁ በጌታ በኢየሱስ ስም የጨለማ መንፈስ እየተመታ ነው አሜን አሜን ኢየሱስ አሜን ውሃውን አጠጣው እሺ Yes. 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 Let him be this boy. Let him heal. In the name of Jesus Christ. Jesus Christ. በናዝሬት ጌታ በኢየሱስ አሁን ውሃ የጠጣ ነው ውሃ አልጠጣም ነበር አይጠጣም ነበር አዎ እግዚአብሔር ታምራት ጀምሯል እላዩ ላይ ደግሞ ቀስ ብለ እርጭለት እላዩ ላይ አሜን በኢየሱስ yes amen amen be healed በኢየሱስ ስም የተፈወሰ ይሁን በኢየሱስ ስም የተፈወሰ ይሁን አሜን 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 እግዚአብሔር አምላክ ይሄንን ብላቴና ይፈውሳል አሜን እግዚአብሔር አምላክ ፈጽሞ ነጻ ያደርጋዋል አሜን እግዚአብሔር አምላክ ከላይው ላይ ያለ በዘርማን ዘር የመጣ የጨለማ ኃይል ነው ጊዜና ወቅት ተጠብቆ በዚህ ሰው ላይ አታክ የሚያደርግ የጨለማ ነገር ያስቀመጠበት እግዚአብሔር አምላክ አሁን ይሄንን ብላቴና ፈጽሞ ነጻ አድርጓል አሜን ጥቂት ቀናት ውስጥ ሁሉ ሪከቨር አርጎ ከሆስፒታል ይወጣል አንተ ግን ለእግዚአብሔር ክብር መተተመስከራል እነሱ መተተመስከራል እግዚአብሔር መልአኮች በኢየሱስ ክርስቶስም በጥበቃ በእናንተ ዙሪያ ይሆናሉ እግዚአብሔር ልጅ ኢየሱስ ክርስቶስ ተአምራት ያደርግላ ነጻ ተሆናለ ጌታ ካንተ ጋር ነው ተፈታሃል ታሪክ ተቀይሯል ወንድሜ እግዚአብሔርን አመስግነው አሜን አታለቅስም አንተ አሜን ኢየሱስ ክርስቶስ ይዘ በፍጹም አታለክስም ጌታ ተአምራት ያረግልሃል አሜን አሜን ያብር አምላክን በርግጥ ታመሰግነዋል ክብሩንና ኃይሉን ታያለ ቅባቱን ታያለ እግዚአብሔር አምላክ ስሙ ይባረክ አሜን በተልሔም በተልሔም ማነች እኔ ነኝ ኦ ፕሬካባዲያ ሞክሌ ፕራካባዲያ በኢየሱስም ባንተ ቤተሰብ የሚመጣ መርገም ተሰብሮልሃል እግዚአብሔር አመስግነው አሜን ያብር ልጅ ኢየሱስ ክርስቶስ ድንቅ ነገር አርጓል እዛ ከተማ ላይ አነጋጋሪ ነገር ይሆናል you going to recover ጌታ ታምራት ያደርግልሃል አሜን በለኛ አሜን አሜን ኢየሱስ ይባረክ አሜን አሜን ታንክ ዩ ጂዘስ አሜን ታንክ ዩ ጂዘስ ኢየሱስ ይባረክ ክብር ሁሉ ለስሙ ይሁን በኢየሱስ ክርስቶስም አሜን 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 የተጸለየበትን ውሃ ያዝና ደጋግመህ ታጠጣዋለህ እሺ እሺ ተባረክ ይሁን ለማማ ታድን ነገር ያረጋ ነው ነው ያለ ምን አለ ነው ነው ያለ ነው አውራው አውራው አሁን አንደበቱ ይከፈታል እየተከፈተ ነው ታሚ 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 ማይሰቲ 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 ኢየሱስ የተባረከ ይሁን አሜን በዚህ ሁለት ሶስት ቀን ውስጥ ታይዋለህ እግዚአብሔር አምላክ አንደበቱን ከፍቶ እግዚአብሔር አምላክ አቆሙ እግዚአብሔር አምላክ ከላይ ላይ ቀንበሩን ሰብሮ ታያለ እግዚአብሔርን አሜን ጌታ ኢየሱስ ክርስቶስ ይባርከ ተባረክ አይዞ ይሄንን ውሃ ከመተኛቱ በፊት አጠጣው ላይው ላይ እርጭና ይተኛ እግዚአብሔር አምላክ ይባረክ ቆሞ ሲሄድ ለእግዚአብሔር ክብር ተመሰግራ ተመሰግራለሁ መልአኮች ከጀርባህ ናቸው አሁን አሁን አያለ እውነት ነው ታመላክ የሚጠብቁ መላእክት ነፍሱን የሚነካ ስጋውን የሚነካ አንተን የሚነካ የሚያሳፍር የትኛው መጨለማ ኃይል ማለፍ አይችልም በኢየሱስ ደም ተሸፍናል ተባረክ አሜን ብራዘር ኢየሱስ ይባርክ አስደናቂ ነው ጌታዬ ስሙ ይባረክ ተባረክ በመንፈሳዊ ዓለም ርቀት የለም እግዚአብሔር በዙም አገልግሎት በእግዚአብሔር ሰው በነቢይ ደረሰላቀው ብዙዎችን ነጻ ያወጣ ነው በዚህ ዙም አገልግሎት ብዙዎች ከአጋንንት ስራት ነጻ የሚወጡበት ካሰቃያቸው በሽታ የሚፈወሱበት በትንቢት የሚጽናኑበት ድንቅና ታምራት የሚፈጠርበት
كيت هاجرنش مندنو جيت هاجرنش بيالا نبت هونن بمنفس قدوس هايل ركعت سايقة دبن انقل اقل اعلن انبارك هلن بمنلو عالم يالاتشو بزوم عقل قلوت كاكزابير سو كانبي درس الاقوكار يهنن رنك عقل قلوت مكر قلن فردقو anointing.tvn@yahoo.com لاي اهونو نو يمزقبو